በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ በመላው ዓለም የምትገኙ ወገኖቻችን፣ ዛሬ የማቀርብላችሁ አስቸኳይ የጽድቅ ስራ እንድትሰሩ የትብብር ጥያቄ ነው። ይህ የትብብር ጥያቄ ከዚህ ቀጥሎ የማቀርበው በቅደም ተከተል የማቀርበውን አብራችሁ ጎብኝታችሁ አይታችሁ አሻራችሁን እንድታሳርፉ ነው። ትምህርቱንም አዳምጡት፣ መልእክቱንም አዳምጡት። ነገር ግን አሻራችሁን እንድታሳርፉ ጠይቃለሁ። አንደኛ መጽሐፈ ነገሥት ምዕራፍ 18 ቁጥር 21 ላይ ኤልያስ እንዲህ ይላል፣ እስከ መቼ በሁለት ሐሳብ ታነክሳላችሁ ይላል። በሁለት ሐሳብ እስከ መቼ ታ ወይ ጣዖትን አምልኩ፣ ወይ ለአብሎን ተገዙ፣ ወይንም ለእግዚአብሔር ተገዙ። ኢያሱ ደግሞ ምን አለ? እኔና ቤቴ እግዚአብሔርን እናመልካለን አለ። ክብር ምስጋና ለመድኃኔዓለም ይሁን። ወገኔ ለድንጋይ ቅቤ እየቀቡ ቤታቸው ጣዖት አስቀምጠው ቤተ ክርስቲያን የሚመጡ በሁለት ሐሳብ የሚያነክሱ ጽድቁም አያመልጠንም ኃጢአቱም አያመልጠንም የሚሉ በሁለት ሐሳብ ማንከስ ይገላል። ወገኔ እስከ መቼ ድረስ አለ? እስከ መቼ ድረስ በሁለት ሐሳብ ታነክሳለ? እስክትመለሱና አምላካችሁን እስክታውቁ ድረስ አለ። 3 ዓመት ሰማይን ዘጋው ኤልያስ። ክብር ምስጋና ለመድኃኔዓለም ይሁን። 3 ዓመት ዝናብ እንዳይዘንብ አደረገ። ለምን? በሁለት ሐሳብ ላይ ናቸዋ። ስለዚህ እኔና እናንተም በኃጢአት እያነከስ እስከ መቼ እንቀጣለን? እስከ መቼ ድረስ ነው አባት ልጁን የሚያርደው? ቤተ ክርስቲያን የምትቃጠለው ወዳ መሰላችሁ? በእኛ ኃጢአት እኮ ነው። ለምን? በዚህ ዘመን ትንቢት ስለተነገረበት፣ እግዚአብሔር ትንቢት ስለተናገረበት፣ ቅዱስ ጳውሎስ ያ የእግዚአብሔር ፍቅር ያደረበት እኔ በዓለም ዘንድ ምውት ነኝ፣ ዓለምም በእኔ ዘንድ የመወተን ተሽናት ያለው ቅዱስ ጳውሎስ፣ እንደኔ ሳታገባ ኑር እግዚአብሔርን ለማስደሰት ያለ ቅዱስ ጳውሎስ እንዲህ ብሎ ነበር። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምራችሁ በደንብ አንብቡት። እንዲህ ይላል፣ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ይላል። በዚያን ጊዜ ሰዎች ራሳቸውን የሚወዱ ትምክህተኞች፣ ተሳዳቢዎች፣ እርቅን የማይሰሙ ከዳተኞች፣ ችኩሎች፣ የአምልኮት መልክ ያላቸው ኃይሉን ግን የካዱ ኃጢአታቸው የተከመረባቸው በቤት ሾልከው እየገቡ እንዳያስጨንቁ ከነዚህ ሽሽ ይላል። ለዚህ ነው መከራ የምንበላው በሁለት ሐሳብ እያነከስን ስለምንሄድ በኃጢአት እያነከስን ስላለን። ቅዱስ ዮሐንስ ተራራው ዝቅ ይበላል። ተራራ ያከለው ልቡ በትዕቢት የተወጠረው ልቡ ያ ቅዱስ ዮሐንስ መንገዱን ሲጠር ተራራው ዝቅ ይበላል። ትዕቢተኛው ሁሉ ራሱን ዝቅ ያድርጋል። አዘቅቱ ይሙላል፣ ክፋት ይወገድ። ክፋት፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይህ ይወገዳል። ይህ ይወገድ፣ ክፋት ነው። አባጣው፣ ጎባጣው፣ ሻካራው ይወገዳል። ቂም በቀሉ። አዎ ወገን፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይኬድም ይባላል። ልባችሁ አንጹ፣ ልባችሁን መልሱ። ልበ አምላክ ዳዊት ቢቸግረው በመዝሙር 50 በቁጥር 10 አቤቱ ንጹሕ ልብ ፍጠርልኛል። አሁን የምትጸልዩ ንጹሕ ልብ እንዲፈጥርላችሁ እግዚአብሔር፣ ቂም የማይዝ ተንኮል፣ ክፋት የሌለበት ምቀኝነት የሌለበት ልባቸው ንጹሕ የሆነላቸው ብፁዓን ናቸው ይላል። አዎ ልባቸው ንጹሕ የሆነ ሰዎች ልብ በሉ። የክፋት ምንጭ ደግሞ ገንዘብ ነው። አዎ ጥበበኛ ነኝ፣ መድኃኒተኛ ነኝ፣ ቀማሚ ነኝ፣ እንትና እንትና በሙሉ ጠፋ። በቃ እግዚአብሔር ይመስገን። በቃ ይኸው ነው ኃይሉን ሊገልጽበት ስለመጣ። ኮረላ ማለት አክሊል ማለት ነው። ኮረላ ማለት ዘውድ ማለት ነው። ስለዚህ ኢትዮጵያን፣ አፍሪካን፣ አውሮፓን፣ አሜሪካ ሳይሆን
ዓለምን በሙሉ ተቆጣጠረው። በቃ መሪዎች ምን ያድርጉ? መድኃኒተኞች ምን ያድርጉ? ጥበበኞች ምን ያድርጉ? መጽሐፍ ገላጮች ምን ያድርጉ? ስርበጣሶች ምን ያድርጉ? ልብ በሉ እንግዲህ። አሁን ስርበጣሽ ጉድ ፈላኩ። ምን ማለወንማ ኮረናን የሚያሸንፍ እግዚአብሔር የመጣው በትንፋሽ፣ እግዚአብሔር የመጣው በመጨባበጥ፣ እግዚአብሔር የመጣው ለምን ያላችሁ እንደው ልባችን ስለተራራቀ፣ አሁን ደግሞ አካላችን ተራራቀ። አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ፣ አንተ እንትና፣ አንተ እንትና ብለን ልባችን ተራርቆ ነበር። አይደለ ወገን? አይደለ? ልብ ሲርቅ ደግሞ አፍህንም እጅህንም አሰረና አራቀው። መመለስ አይሻልም? ይሻለናል አይሻለም? ማይሻለናል። ይሄ መድኃኒት እኮ እዛ አለ። አልሰማችሁ? ጠዋት ሲቀደስ ያ ቀራኒው የታረደው በግዝ መድኃኒት ነው አይደለም? ንገሩኝ። ስጋን ይቀድሳል አይቀድስም? ነፍስን ያድናል አያድንም? መድኃኒቱ ከዛ አለ። ክብር ለሱ ይሁን። እግዚአብሔር ይመስገን። መድኃኒት እሱም ክርስቶስ ተወልዶላችኋል። ሞትን የሚያስቀር ሞትን የሚሽር የተወለደውን ያልተጠቀሙበት መድኃኒት ተወልዶ ነበር። ደስ ይበላችሁ። እግዚአብሔር ይመስገን። መድኃኒት ነበር፣ ማን ይጠቀምበት? ስሜ ኢንጂነር ዶክተር ጌታቸው ፈለቀ እባላለሁ። በዚህ በቤተ ክርስቲያኑ የዚህ የህንጻ ስሪ ኮሚቴ ሰብሳቢ ነኝ። አናቱ ላይ አሁን ይሄ ከመሬት 00 ከምንለው ጣሪያው ላይ 12ኛው ሜትር ላይ ነው ያለ ነው። ከዛ በታች ደግሞ ሌሎች ሁለት መቅደሶች አሉት። ቤተ ክርስቲያኑ 3534 ካሬ ሜትር ላይ ነው ያረፈው። ከዛ ከ2000 ሜትር በላይ ደግሞ ሁለተኛው ታችኛው ቤተ መቅደስ አለው። ታችኛው ቤተ መቅደስ ክርስትና ቤት፣ የሰዓታት መቆሚያ፣ በወር አንድ ጊዜ የሚቀደስበት የአቡነ ገብረ መንፈስ ቅዱስ እና የአስከሬን ማሳረፊያ። አሁን እዚህ ጋር እንደምታዩት ይሄ የቤተ መቅደሱ የራሱ የሆነ ጉልላት ነው። በዛ በኩል ስታዩ ደግሞ የእቃ ቤት አለ። ከሱ በላይ ገና ደረጃ እዚህ ጋር ይሰራል። ስቲል ስትራክቸር ደረጃ ይሰራል። ያ ስቲል ስትራክቸር ደረጃ ከተሰራ በኋላ ታቦቱ በአመት አንድ ጊዜ ዑደት የሚያደርግበት በዚህ በጉልላቱ ቅድስት በምንለው ጉልላት ዙሪያ ዑደት ማድረግ ይቻላል ማለት ነው። መስኮቶቹ እያንዳንዳቸው እታች 24 መስኮት አለ፣ እላይ 24 መስኮት አለ። ያው እንደ 24ቱ ካህናተ ሰማይ ተብሎ በምሳሌነት የተሰራ ነው። በአጠቃላይ አራት ጉልላቶች አሉት። ይሄ ራሱ ዋናው ቤተ ክርስቲያን የቤተልሔሙ ሲጨምር አምስት ይሆናል ማለት ነው። አምስቱ አዕማደ ምስጢር ማድረግ ይቻላል። ላኛው ባንዲራው እስከተሰቀለበት ድረስ 54 ሜትር ነው ቁመቱ። ይሄ እስካሁን በኢትዮጵያ ውስጥ የተሰሩ ይህን አል ቁመት ያለው ግዙፍ ቤተ ክርስቲያን የለም። 53 ሜትር ነው። መስቀሉ ብቻውን ደግሞ 7 ሜትር ስለሚሆን 60 ሜትር ይሆናል ማለት ነው። በኋላ እዚህ ጉልላቱ ላይ የቀሩ ስራዎች አሉ። በመዳብ የሚሰራ ስራ አለ፣ በድንጋይ የሚሰራ ስራ አለ፣ በእብነበረድ የሚሰራ ስራ አለ። መስኮቶቹ እንደተባለው እዚህ ብቻ 48 መስኮቶች አሉ እና ወረታዊ በምንካሄድበት ጊዜ በጣም ከመቶ በላይ ብዙ መስኮቶች አሉን ማለት ነው። እና ሌላው ይሄ የቆምንበት ቦታ የፍሳሽ ማስወገጃ ወተር ትሪትመንት የሚባለው እዚህ ይሰራል ማለት ነው። በገና በጣም ብዙ የሆኑ ስራዎች ይጠብቁናል። ብዙ ገንዘብ የሚያስወጣ ስራ ይጠብቀናል እና እንደምታዩት ደግሞ ህንፃ ቤተ ክርስቲያኑን ከላይ ሆነን በወፍ በረር ወደታች ብናይ ትልቅ መስቀል መሬት ላይ ያረፈ ነው የሚመስለው። ግራና ቀኝ ያረፈ ነው የሚመስለው። ቅድስቱን እንደምታዩት እሱ የክርስቶስ ልብ ላይ እንዳረፈ ማለት ይቻላል። ግራና ቀኝ፣ በቀኝና በግራ በኩል ደግሞ እንደዚሁ ከበሮ ቤቶች አሉት። በሌላ በኩል እዛ ላይ ወጥተን የምናይ ከሆነ ደግሞ አካሉ መላው አካሉ የክርስቶስ ልክ መስቀል እጁን እንደዘረጋ የሚታይበት ሁኔታ አለ ማለት ነው። የሁሉም ምእመናን የጥቅል ውጤት ነው ማለት ይቻላል። አከ ምህረት ዘካርያስ አዲስ እባላለሁ። ደብሩ ሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ይባላል። መሰረቱ የተጣለው በ2004 ዓመተ ምህረት ነው። ስራው ግን የተጀመረው በ2005 ነው የተጀመረውና አጀማመሩ ያው እግዚአብሔር ሁሉም ነገር መቼም እሱ ሲፈቅድ ነው። ያለ እግዚአብሔር ፈቃድ አይሆንም። የጀመረውም እግዚአብሔር ነው። አሁንም እየሰራ ያለው እግዚአብሔር ነው። የሚፈጽመውም እግዚአብሔር ነው። እኛ ግን እንደ ምክንያት ሆነን ግን ከማህበረ ካህናቱ ጋር ከማህበረ ከሰበካ ጉባኤው ጋር ከማህበረ ምእመናኑ ጋር ውይይት አድርገን ከዛ በኋላ ሁሉም ካመነበት በኋላ ነው ወደ ቤተክርስቲያን። ምክንያቱም ይሄ ነገር እንዲሁ በቀላል የሚደፈር አይደለም። ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት መቼም በጀቱ ህዝብ ነው እንጂ በካዝና የሚቀመጥ ነገር በእቅድ ተይዞ የሚሰራ ነገር እንዳልሆነ ያው ይታወቃልና ያንን አድርገን ወደዚህ መጣ። ከዛ በኋላ ህንጻ ኮሚቴዎች
እንዲዋቀሩ ነው ያደረግነው። ንጻ ኮሚቴው ራሱ በመንፈስ ቅዱስ የተዋቀረ ነው፣ ዝም ብሎ አይደለም። ማህበረ ካህናቱ ተነጋግረን ማህበረ ካህናቱ ነከሌ ቢሆኑ ይሄ ስራ ይሰራል እርግጠኛ ነኝ ብለው በማህበረ ካህናቱ ነው የመረጥናቸው። ቀጥሎ ወደ ታመጣ ነው ምርጫው፣ ህዝብ እንዲያጸድቅ ደግሞ ወደ ህዝብ አመጣ። ህዝብ ደግሞ በእልልታ ነው የተቀበለን። ገና ከመጀመሪያ በባለሙያው ፕላኑ ሲሰራ በጀቱም ጭምር ነው ያስጠና ነው ምን ያህል ይሆናል የሚል ነበረ። በጀቱ ግን ተይዞ የነበረው በወቅቱ 80 ሚሊዮን ነበረ። 80 ሚሊዮን ይሰራዋል ብለን ነበር ያሰብነው። ምክንያቱም ከዲዛይኑ ጋር ተነስተን ነው። በኋላ ግን የህንፃው ሊቀመንበርም የህንፃው ኮሚቴዎችም ዶክተር ጌታቸው እነሱ የህንፃ እየሰፋ መሄድ አለበት፣ ይሄ ነገር ለትውልድ ተሻጋሪ ነው፣ እንደገና አካባቢውም ብዙ ህዝበ ክርስቲያን ያሉበት ቦታ ነውና ስፋት መኖር አለበት። እዛ የነበረው በጣም ትንሽ ነበረ፣ ለክርስትና ማንሻና ለእንዲሁ ለእቃ ማስቀመጫ ለእቃ ቤት ነበር ያሰብነው። አሁን ትልቅ ቤተክርስቲያን 2400 ካሬ ላይ ያረፈ ቤተክርስቲያን ነው ታች ያለው። ይህንን እየጨመረ በሚሄድበት ሰዓት እንደገና ፎቁ ዙሪያው ፊት ለፊቱ ማህሌቱ ነበረ። አሁን ዙሪያው እንደገና ክብ ስናደርገው የሁሉ ሲጨመር ይህ ሊፍት የምታዩት አልነበረም በወቅቱ እና ብዙ ስራዎች ተጨመሩ፣ በጣም ሰፋፊ ስራዎች። ይህ ሲጀመር ቀጥታ ወዴት እየሄደ መጣ? ከ150 ሚሊዮን ድረስ ይሄዳል ተብሎ ነው አሁን የሚገመተው። አብዛኛው ግን የዚህ ቦታ አሰራር ትልቁ ጥቅሙ ምንድን ነው? እኛ ገንዘብ አንለምንም፣ ገንዘብ ስጡን አንልም። ራሱ ህዝቡ ስሚንቶ ግዙልን፣ ብረት ግዙልን፣ አንድ ነገር አድርጉልን ነው የምንለው። እርግጠኛ ነኝ ከ150 ሚሊዮን ያላነሰ ብር ይጨርሳል ብለን እናስባለን ማለት ነው። እና ይሄ ልመና ስለሆነ ገንዘብ ከሰጠን በተለይ ልቀት ጓን ህዝቡን አስተባብረው ገንዘብ ከሰጠን በአንድ አመት ያልቃል፣ እርግጠኛ ነኝ ማለት ነው። ነገር ግን ገንዘብ ከሌለ ግን 10 አመት ሊሄድ ይችላል። ለማንኛውም ሀገራችን ሰላም ከሆነ ምእመናኑ ገንዘብ ካገኙ እጃቸው መቼም ለጋሽ ነው። የኛ ክርስቲያን ደግ ነው። በዓለም ላይ በሙሉ ይሄ ካወቁ እርግጠኛ ነኝ ተስፋ የምናደርገው እቺ ቀን የተባረከች ቀን ናትና በአጭር ጊዜ ውስጥ የሚያልቅ ይመስለኛል። በሮች የምንላቸው ከላይ ከዋናው ቤተ ክርስቲያን ላይ 5 በሮች አሉ። ፊት ለፊት 3 በሮች አሉ። በወንድ መግቢያ 1 በር አለ። በሴቶች በእናቶች መግቢያ ላይ 1 በር አለ። 5 አሉ። ከታች ደግሞ እንደገና እንደዚሁ ወደ በዚህ በኩል ደግሞ 6 ናቸው። ከዚህ በኩል ደግሞ አለ ሌላ በመቅደስ በኩል የካህናት መግቢያ ከታችም እንደዚያው አለና በአጠቃላይ የበሩ ሁኔታ ማቴሪያሉ ይወስነዋል። ርቀት ጓን በእውነት ለዓለም ሕዝብ እንዳው በዚሁ ላይ በዛሬው ዕለት ብቻ መጥተው ባልታሰብ መንገድ መጥተው ከራሳቸው 5 መስኮት 200 ሺህ ብር ከሌላው ደግሞ ወደ 200 ሺህ ብር አጠቃላይ 15 መስኮት በላይ በዛሬው ዕለት ልቀት ጓን ቃል ገብተውልናል። እንዴ ነው እልል በሉልኝ እንጂ እልል በሉ። ወልደ አረጋዊ ሁል ጊዜ የሚያገለግሉ ከወንዶች አንዳገኙ አንዱ መስኮት 20 ሺህ ብር እልል በሉ 20 ሺህ ብር። ሌሎችም በዚህ በአጋጣሚ በዚህ ሚዲያ ላይ የምትሰሙ ሁላችሁ መጥታችሁ ቃል እየገባችሁ መልእክቱን ሰምታችሁ የምትችሉትን ያህል ይዛችሁ መጥታችሁ እንዳው አሻራችሁ እንድታስቀምጡ በዚህ በአጋጣሚ መልእክቴን አስተላልፋለሁና የሰበካ ጉባኤው ምክትል ሊቀመንበር እንደዚሁ እስካሁን ድረስ ከ4 ሚሊዮን ብር በላይ የሚገመት በማቴሪያል በሲሚንቶ በምን አስገብተውልናል። ብዙዎች ናቸው። በጣም ለዚህ ቦታ ላይ ያረዳን ሰው አለ ብለን አናስብም። ግን እግዚአብሔር ግን አንድ ሳንቲምም የሰጠ 4 ሚሊዮን የሰጡት ክንፈ ሚካኤል ገንፈ ገብርኤልም በእግዚአብሔር ዘንድ ግን ዋጋቸው እኩል ነው። ይሄ እናምናለን። ስጦታ እግዚአብሔር አይንቅም። ሰው ነው ትልቅ ትንሽ የሚለው እንጂ እግዚአብሔር ግን ሁሉንም የሲኤምሲ አካባቢ በአዲስ አበባ የሚኖር ምእመናን ሁሉ ለዚህ አስተዋጽኦ ያላደረገ የለምና እግዚአብሔር ስጦታቸውን ይቀበልላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ደግሞ በእውነት ታሪክ ሰሪዎች ናቸው። ከጥንትም ከአባቶቻችንም ታሪክ እንደምናየው ብዙ አባቶቻችን ነገስታት ዛሬ ዘመናት አረፍተ ዘመን ገጥቷቸው ስንት ዘመን የሆነባቸው ከመቶ ዓመት በላይ ያረፉ ከዛም በላይ ያሉት ነገስታት ዛሬ ቤተ ክርስቲያኗ ስማቸውን እየጠራች ጌታ ሆይ በገነት አኑርልን እያልን ነገስታቱን የምንጠራው መኳንንቱን የምንጠራው እነዛ ሰዎች ውለታ ስለሚያደርጉ ለቤተ ክርስቲያን ነው። ስለዚህ አሁንም በዓለምም በኢትዮጵያም ያላቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ ታሪክ ሰርተን ብናልፍ ገንዘብ እንደሆነ ይጠፋል፣ ባልሆነ ነገር ይጠፋል፣ ትተነው እንሄዳለን። በተለይ በዚህ ዓለም ላይ ስብከትም አያስፈልግም፣ ወንጌልም መጥቀስ አያስፈልግም። እያየነው ነው፣ ከንቱ የሆነ ዓለም ነው። ይህ ነገር ሰርተን ለልጆቻችን ሰርተን ብናስቀምጥ ግን እንደነ ቅዱስ ላሊበላ እንደ ነገስታቱ እንደ መኳንንቱ በሙሉ ስማችሁ በያው መዝገብ ይመዘገባል። እና እየመጣችሁ በመጀመሪያ እኔ የማስተላልፈው መልእክት መጥታችሁ ማየት መጀመሪያ መጥታችሁ ካያችሁ በኋላ ግን የእግዚአብሔር በሰጣችሁ ጸጋ እግዚአብሔር በሰጣችሁ ገንዘብ ላይ ግን አሻራችሁ እንድታስቀምጡ በእግዚአብሔር ስምና በሲኤምሲ አጥቢያ ምእመናን አጥቢያ ማህበረ ካህናት ስም ጥሬን አስተላልፋለሁ። ውድ ወገኖቻችን
እስካሁን ያያችሁት ነገር የተመለከታችሁት ነገር እንዴት ተሰማችሁ? ምን ተሰማችሁ? ምን አያችሁ? ምን ጎበኛችሁ? የአንድ መስጊያ ዋጋ 300 ሺህ ብር ነው። የአንድ መስኮት ዋጋ 20 ሺህ ብር ነው። አሻራችሁን አስቀምጡና እንጨርሰው በቃ። ጥቅምት 1 2013 በዛው ቦታ እንገናኝ። አመሰግናለሁ። ቤተ ክርስቲያን ምን ትላለች? እሆየ ጻዳ ወቀይ ወንድሜ ነጭና ቀይ ነው ይላል። ወንድሜ ነጭና ቀይ ነው ማለት ምን ማለት ነው? ነጭ ነው ማለት በነፍሱ፣ ቀይ ነው ማለት በስጋው። ነጭ ነው ማለት በጸጋ እግዚአብሔር መክበሩ፣ ቀይ ነው ማለት ደግሞ በስጋው ደግሞ መክበሩ። ይህን ያመለክታል። ውሃነታችን ነፍሳችን ከኃጢአት እንድናጸዳ ሆነ ነው የተፈጠርነው። ከዚያ ደግሞ ነፋስ አለ። ነፋስ ፈጣን ነው። ቅዱሳን ለፍቅር እግዚአብሔር ፈጣኖች ናቸው። በኃጢአት ቦታ መቆየት አይፈልጉም። ለኃጢአት ሰዓት መስጠት አይፈልጉም። ከኃጢአት ጋር መነጋገርም አይፈልጉም። ከኃጢአት ጋር መነጋገርም አይፈልጉም። አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ለምንት እታከይ በሊአ ጸቃው አማረ ወለምንት እደክም ሰቲ ሀሊብ ዘይጥም ይላል። እኔ ይላል የሚጣፍጥ የማር ወረላን ለመብላት የሚጣፍጥ ወተትን ለመጠጣት ለምንድን ነው ምሰክረው ምሰንፈው ይላል። ለምን እደክማለሁ ይላል። እስቲ በራበው ጊዜ ወተት አቅርበውለት ቶሎ አንስቶ የማይጠጣ ማን ነው? ይጣፍጣልና። እንዲሁስ ደግሞ የእግዚአብሔር ጸጋ ለቀመሰው ይጣፍጣል። ያንን ለማድረግ ለምንድን ነው ምሰንፈው ይላል። ራሳችን እንዲህ ብለን ለመውቀስ ይጠይቀናል። ዓለም እንኳን በማይጣፍጥ ማንነቷ ስትስበን፣ በማይጣፍጥ ሕይወቷ ስታደክመን፣ በማይጣፍጥ ሕይወቷ ሰዓታችንን እንድናሳልፍ ስታደርገን፣ የእግዚአብሔር ጸጋ ግን ለደረሱበት ይጣፍጣል። ለምንድን ነው በዛ ማንኖረው ይላል። ለምንድን ነው በዛ ማንኖረው? ነፋስ ፈጣን ነው። ቅዱሳንም እየሮጡ ይሄዳሉ። ወዴት? ወደ ፍቅረ እግዚአብሔር። ዮሐንስ አፈወርቅ እንዲህ ይላል፣ ዮሐንስ አብየ ወተላለ እምሰ ረገላ ዘኪሩቤል ወተሰብሃም ሱራፌል። ዮሐንስ ወልደ ነጎድጓድ ከኪሩቤል ሰረገላና ከሱራፌል በልጦ ከፍ ከፍ አለ። ከሱራፌል ክንፍ ፈጥኖ በረረ ይላል። በሮ የት ደረሰ? ኪሩቤል በረው የት ነው የሚደርሱ? ዙፋኑ ጋር። ኪሩቤል ይሴብሕዎ ወኢያእምሩ መካኖ፣ ቅዱስ ያዕቆብ ዘስሩግ በሃይማኖተ አበው ምዕራፍ 88 ላይ ኪሩቤል እግዚአብሔርን ያመሰግኑታል፣ የት እንዳለ ቦታውን አያውቁም ይላል። አይደለም ራሱን እግዚአብሔርን ቀና ብሎ ሊያዩት ይቅርና ይላል፣ ዙፋኑን እንኳን መንካት አይገባቸውም። ዝቅ ብለው ነው ክንፋቸውን ጋርደው የሚቀመጡት ኪሩቤል። ዮሐንስ ግን በረረና የት ገባ? መንበሩ ላይ አይደለም፣ ከመላእክት ማህበር አይደለም። አልፏቸው 99 ነገደ መላእክት አልፎ 9 10 ከተሞችን አልፎ ከልበ ስላሴ ውስጥ ገባ። ምን ብሎ? ቃል ብሎ። ቃል ከየት ይገኛል? የቃል መገኛው ከየት ነው? ከልብ ነው በሉ እንጂ ከልብ ነው። ሰው የሚያስበው ቃሉን ነው፣ ሌላ አይደለም። ሐሳብ ያልሆነ ቃል ያልሆነ ሐሳብ የለም። ከልብ ሲታሰብ ሐሳብ ይባላል። አንደበት ላይ ሲወጣ ቃል ተብሎ ይነገርለታል። ግን ቃል ብለን የጠራነው ልባችንን ያሰብነው ነው። ስለዚህ የቃል መገኛው ልብ ላይ ነው። ወልድን ቃል ቀዳሚሁ ቃል በመጀመሪያ ነበር ሲል ምን ማለት ነው? በልበ ስላሴ ውስጥ ገብቶ ያለውን ተዋህዶ እየመረመረ ነው። ከምድራዊ ሐሳብ ተላቆ ከምድራዊ ሐሳብ ወጥቶ በዚህ ዓለም ከመባዘን አልፎ ልበ ስላሴ ጋር ይውላል። ዮሐንስ የዮሐንስ ህሊና የት ነበር የሚውለው? ከልበ ስላሴ። በምድር ያለ ኪሩቤል፣ በምድር ያለ መልአክ ሲያዩት ከእኛ ጋር ይመላለሳል። ከእኛ ጋር እየዋለ ያስተምራል። ህሊናው ግን የሚዋኘው የሚዝናነው የሚመሰጠው የት ነበር የሚያድረው የሚውለው ሲባል በሰማይ በልበ ስላሴ። ነፋስ ሆኖን መፈጠራችን ከነፋስ መፈጠራችን ለምንድን ነው ሲባል ወደ ፍቅረ እግዚአብሔር እንድንፋጠን ነው። ወደዛ ለመሄድ እግዚአብሔር ይርዳን። ትልቁ ሀብት ደግሞ ፍቅረ እግዚአብሔር ነው። እስመ በላክል የቲ ትእዛዛት ተሰቅሎ ኦሪቶ ነቢያት መሰላል ይላል። መሰላል በሁለት ምሰሶ ይቀናል። ሁለት ምሰሶች አሉ፣ ወደ ላይ የቆሙ በመሀል እርከን አለው እና እነዚህ እርከኖች የሚጸኑት በሁለት መሰላሎች ነው። የሰው ትእዛዛት ብዙ ናቸው። የታዘዝናቸው ትእዛዛት ሁሉ ግን የት እንዲያደርስን ነው ሲባል ከፍቅረ እግዚአብሔር ሊያደርስን ነው። ፍቅረ እግዚአብሔርን ለቀመሰ ሰው ደግሞ በዚህ ዓለም ንብረት ቢወሰድበት አይጨነቅም፣ የበለጠ ሀብት አለው። አረጋዊ መንፈሳዊ እንዲህ ይላል፣ እግዚአብሔር መጥቶ በጠየቀኝ ጊዜ አለ
ከሁሉም ምን ይሻልሃል ብሎ ጠየቀኝ ይላል። በበርሃ ነው የሚኖረው። ከሁሉም ፍቅርህን እንድትሰጠኝ ወዳለሁ አልኩኝ። እንዲህ ብዬ ከተናገርኩ በኋላ ይላል ዛቲ ጸጋት አክለን ሊእምነ ሁሉ ከሁሉም ይልቅ እግዚአብሔርን መውደድ ተበቃኛለች አልኩኝ። በዚህ ጊዜ ደስታ የጀመረ ይላል። በዚህ ጊዜ ደስታ የጀመረና ኡብ እየጮህኩኝ ከደስታዬ ብዛት የተነሳ ይላል። ከደስታዬ ብዛት የተነሳ ኡብ እየስጮህ ይላል አጠገቤ የነበረ ሰይጣን እኔ የማላየው እሱ የሚያየ ሰይጣን ያየሁት መስሎት እሱም ደንግጦ ጮህ ይላል። አረጋዊ መንፈሳዊ የጮኸው በፍቅረ እግዚአብሔር ሰክሮ ነው። ሰይጣኑ ደግሞ እኔን አየኝ እንዲህ ላስተው መጥቼ ብሎ ፈርቶ እየጮኸ ይሄደ ይላል። ፍቅረ እግዚአብሔር እንደዚህ ይላል። በፍቅረ እግዚአብሔር የሰከረ ሰውነት ወደ ኃጢአት የሚያዘነብልበት የለም። በእውነት ይሁድ ኃጢአት ማን ነው? ሽቶን ካሸተተ በኋላ ቆሻሻን የሚያሸት ማን ነው? ማርን ከቀመሰ በኋላ ሬትን የሚቀምስ ማን ነው? እንጀራን ከበላ በኋላ አመድን የሚበላ? በእውነቱ እኛ እኮ ጸጋ እግዚአብሔርን ስላላየ ነው የማይጣፍጠውን የሚጣፍጥ መስሎ እንቁራሪት ትንሽ ባህር ላይ ቢቀመጥ ሌላ ውቅያኖስ ያለ አይመስለውም። እኛም በኃጢአት ውስጥ ሆነን ኃጢአትን ስለምናጣጥም የእግዚአብሔር ጸጋ ከበል የበለጠ የሚጣፍጥ ሆኖ ስላላየ ነው ሌላ ጣፋጭ ያለ አይመስለንም። ልባችንን ከፍተን ይልቅንስ ታግለን ኃጢአታችን ሰብረን ወደዛ ጸጋ ብንመል ቅዱሳን ለምሳሌ ከበቁ በኋላ ተመልሶ አያገቡ ለምን ይመስላችኋል? የበለጠ ደስ ለሚላቸው ነው። አረጋዊ መንፈሳዊ ሰው ሁሉ ቢበቃ ይላል። ሰው ሁሉ ቢበቃ እና የእግዚአብሔርን ጸጋ ቢቀምስ አለ በዓለም ውስጥ አግብቶ ለመኖር የሚፈልግ የለም ይላል። እንዴት ሆኖ ያሰክራል እኮ ይጣፍጣል እኮ በእውነት በተመስጦስ ሁሉ ጊዜ እኮ ሰክረን እኮ ነው። ረኪበ ሁሉ ጸጋ አባ ጊዮርጊስ ዘጋስጫ እንዲህ ይላል አነ ርሁብ ዘፈቅድ ህብስተ ሕይወት ወአንቲ መሶበ ወርቅ ወወልኪ ጸጋ ህብስተ ሕይወት እኔ የህይወት እንጀራ የምናፍቅ የተራብኩ ሰው ነኝ አለ። አንቺ ደግሞ የህይወት እንጀራ የሚቀመጥብሽ መሶብ ነሽ፣ ልጅሽ ደግሞ የህይወት እንጀራ ነው። ይህንን እንጀራ የበላ ሰው አይራብም፣ ይህንን እንጀራ የበላ ሰው አያዝንም። ቅዱስ ጳውሎስ እንዲህ ይላል አንደኛ ተሰሎንቄ ምዕራፍ ሁለት ላይ በሁሉ ተፈሳሂኩ ወበኩሉ እትፌሳ፣ እስካሁንም ደስ ብሎኛል ወደፊትም ደስ ይለኛል። ይህ ቃል በጣም የሚያስገርም ቃል ነው። እንዴት ወደፊት እናንተ ቆይ ጥያቄ፣ የዛሬ ስድስት ወር ታዝናላችሁ ትደሰታላችሁ? አይታወቅም። የዛሬ ዓመት ደግሞ አዲስ ዓመት ባለፈ በሶስተኛው ቀን እንደምታለቅሱ ወይስ እንደምትስቁ ታውቁታላችሁ? አታውቁትም። ቅዱስ ጳውሎስ እርግጠኛ ነው። እስካሁንም ደስተኛ ነኝ ወደፊትም ደስ ይለኛል አለ። ዮሐንስ አፈወርቅ በምን አረጋገጠ ይላል ለይምጻእኪየ ብፁዕ ጳውሎስ፣ ብፁዕ ጳውሎስ ይምጣና ያስረዳን ይላል። ብፁዕ ጳውሎስ ይምጣና ያስረዳን በምን እርግጠኛ ሆነ ይላል። እግዚአብሔርን የያዘ ሰው ትጎነዲ ትፍስሕት ምስለ ጻድቃን፣ ደስታ ከጻድቃን ጋር ትቆያለች። ሰው የቅዱስ ጳውሎስ እርግጠኛ የሆነበት ምክንያቱን ልንገራችሁ። ሰው የሚደሰተው በስጋው ሳይሆን በነፍሱ ነው። እየሰማችሁ ነው? ሰው የሚደሰተው በስጋው ሳይሆን በነፍሱ ነው። ይህን የምነግራችሁ ከኃጢአት ይልቅ እግዚአብሔር እንደሚያስደስት እርግጠኛ ሆናችሁ እንድታምኑ ነው። ይህን ካላመንን ከኃጢአት ወደ ጽድቅ መምጣት አንችልም። ጻድቅ እግዚአብሔር ሰው የሚደሰተው በነፍሱ ነው። ለምሳሌ ይላል ረድወ መምህር የተባለው መጽሐፍ በሬውን ሂደህ ይላል አንተ ቅዱስ በሬ አንተ የተባረክ በሬ ብትለው ያው ነው ይላል። ምንም አያዝንም አይደሰትም። ይህ ደግሞ አንተ ሌባ ውሸታም ቀማኛ ብትለውም ያው ነው አያዝም ይላል። ምኑ በሬው? ለምን ሲባል በሬ ምንድነው ብትለይ ስጋ ነው። በሬ ምንድነው? ነፍስ የሌለው ስጋ ብቻ ማለት ነው። በሬ ማለት ስጋ ብቻ ነው። ስለዚህ በሬ አልተደሰተም ማለት የእኛም ስጋ ያለ ነፍስ መደሰት አይችልም ማለት ነው። እኛ የምንደሰተው በነፍሳችን ነው። በምኑ ነው የሚደሰተው ሰው? በነፍሱ ነው። የሚያዝነውም በነፍሱ ነው። እንግዲያውስ ነፍስ የምትደሰተው እንጀራ ስትበላ አይደለም። ምክንያቱም እንጀራ ለስጋ ይጠቅማል እንጂ ለነፍስ አይጠቅምም። በእርግጥ እንድትቆይ ያደርገታል እንጂ ሰው እንጀራ አስር እንጀራ ቢበላ ነፍሱ ምንም አትጠግብም፣ አይደርሳትም ጭራሽ። ነፍስ የምትጠግበው ከእግዚአብሔር ጋር ስትሆን ነው። ነፍስ የምትጠግበው ከእግዚአብሔር ጋር ከሆነ ያን ጊዜ ስትጠግብ ደስ ይላታል። ነፍስ ስትደሰት ደግሞ ስጋ ራሱ የሚያውቀው በነፍስ ስለሆነ አብሯት ይደሰታል። ስጋ አብሯት ይደሰታል ያን ጊዜ ማለት ነው። ነፍስ ካዘነች ስጋ የሚመራው በነፍስ ነውና አብሮ ያዝናል። ስለዚህ ነፍስ ከእግዚአብሔር ጋር ስትሆን ደስታን ይፈጥራል። ቅዱስ ጳውሎስ ደግሞ ያለፈ ሕይወት ሁሉ ደስተኛ የነበረው ገንዘብ ስላለው ስለተመቸው አይደለም፣ ደስ ያለው ከእግዚአብሔር ጋር ስለሆነ እንጂ። ቅዱስ ጳውሎስ እንደ እህል ሲወቃ እንደ እባብ ሲቀጠቀጥ ነው የኖረው። ቅዱስ ጳውሎስ የሚገርመው ነገር ሰው እንዴት ሶስት ቀን ሙሉ በዱላ ይመታል ሰውን?
ቅዱስ ጳውሎስ 3 ቀን ሙሉ ሳይቋርጡ በድሉ ላይ ከተከተቱ በዚያ መከራው ሰው ነው ደስተኛ ነበር። በስጋ ደስ የሚሰኝ ቢሆን ኖሮ ያን ጊዜ ደስ የሚለው ሰው በነፍሱ ነው ነው ሰው ደስ የሚለው በነፍሱ ነው። ስለዚህ ነፍስ ከእግዚአብሔር ጋር ስትሆን ደስ የሚላት ሆነ። ቅዱስ ጳውሎስ ከእግዚአብሔር ጋር ነበርና ደስተኛ ሆነ ላለፈ ህይወቱ። ለሚመጣውም ደግሞ ይህንን ደስታ ከቀመሰው በኋላ ማንም አይለየውም። ሰይፍ ቢመጣ ሌላም ነገር ቢመጣ ማንም አይለየውም። አባ ጊዮርጊስ እስመ ለእደ ህሊናሰ አልቦ ዘይክል አይድጎቶ፣ የህሊናችንን እጅ የእግዚአብሔርን ፍቅር ከያዘ በኋላ የሚያስለቅቀው የለም ይላል። የህሊናችን እጅ የእግዚአብሔርን ፍቅር ከያዘ በኋላ የሚያስለቅቀው የለም። ከዚህ ቅዱስ ጳውሎስ ይህን ትምክህት አድርጎ ነው የሚለየኝ የለም ያለው ከክርስቶስ ፍቅር። ሰው ከክርስቶስ ፍቅር የሚለየኝ ማን ነው እያለ ይዘምራል። ከዚያ እንዲህ ዘምሮ ሲያበቃ ማታ ይሰክራል። አሁን ይሄ ውሸቱን ነው። እንዲህ ብሎ ሲያበቃ ከዚያ ማታ ይዘፍናል። ውሸት። ቅዱስ ጳውሎስ ግን ያለው እኛ እንዲያውም መከራ ነው ሰይፍ ነው ይላል። እኛ መከራ ሰይፍ እዛ ድረስ አትደርሱ። እኛን እኮ ከክርስቶስ ፍቅር የሚለየን ሐሜት ይለየናል። ትናንሽ ነገሮች እንኳን ሰይፍ ድረስ ምን አደረሳቸው? ወሬ ይለየናል፣ ስርቆት ይለየናል፣ ውሸት ይለየናል። ትናንሽ ነገር ክብር የሌለው ኃጢአት እንኳን ከክርስቶስ ፍቅር ይለየናል። ቅዱስ ጳውሎስ ግን እንዲህ ይላል፣ ሞትም አይለየኝም ሕይወትም አይለየኝም ክብር እንኳን አይለየኝም ይላል። በዚህ ዓለም ክብር ሽልማት፣ አሁን እኛን ያዋረድን እኮ የዚህ ዓለም ክብር ነው። ክብር ሽልማት ከክርስቶስ ፍቅር አይለየኝም ይላል። ለምን ቀምሶታል? ከክርስቶስ ፍቅር ማልለይ ከሆነ ደግሞ ዘወትር በእርግጠኝነት ደስተኛ ነኝ ይላል። ለዚያ ነው እርግጠኛ የሆነው። እኔ ከክርስቶስ ፍቅር እንደማልለይ ስለማውቀው ወደ ክርስቶስ ደግሞ ደስታ ስለሆነ ስለዚህ ወደፊትም ደስተኛ ደግሞ እርግጠኛ ነኝ በማለት ይላል። ዮሐንስ አፈወርቅ ነው ይህን የተረጎመለት። ቅዱስ ጳውሎስ ላለፈውም ደስተኛ ነበርኩ ለሚመጣውም ደስተኛ ነኝ ይላል። ይህ ማለት ምን ማለት? ሰው እንደዚህ ነው። ነፋስ ሆነን መፈጠራችን በዚህ ደስታ ውስጥ እንድንመላለስ ነው። በዚህ ፍቅር ውስጥ እንድንመላለስ ነው። መመለስ አይቻልም። ሌላ ነገር ማሰብ አይቻልም። እውነቴን ነው። ይህን ፍቅር የቀመሰ ሌላ ነገር ማሰብ አይቻልም። ወንጌል ላይ አይታችሁ ከሆነ እንዲህ የሚል ቃል አለ። አንድ ሰው ነበረ ንብረቱን ሲወስድበት ከዚያ አንድ ካባ ነበረችውና እችንም ደግሞ መልሳችሁ ውሰዷት እች ቀርታችኋለች ብሎ ሰጣቸው ይላል። አሁን ለአሕዛብ ይህን ብንነግራቸው ይህ ሰው ሞኝ ነው ይላል ነው የሚሉት። ይሄ ግን ንቆት ነው። የበለጠ አግኝቷል። ምን ያድርገው? ተወከለት ነፍሴ በእግዚአብሔር፣ ነፍሴ በእግዚአብሔር አምናለችና ምን ትሯታላችሁ ይላል ዳዊት። የበለጠ አግኝቷል። ምን ያድርገው? ይሄን ብንቅ ያስደንቃል? አያስደንቅም እኮ። እና ይሄንን ያነበበ አንድ ሰው ደግሞ ጌታ ሆይ ይላል፣ እኔም ደግሞ እንደዚህ ሰውዬ ጽድቅ ስራ እንድሰራ እባክህን አሰራኝ እያለ ይጸልያል። ከዛ ይህ ሰውዬ ቤቱ ላይ እየጸለየ ሳለ እንደምታውቁት ድሮ መብራት ባልነበረበት ጊዜ ቤት ጨለማ ነው የሚሆነው። ቤቱ ላይ እየጸለየ ሳለ ሌቦች መጡ። ሌቦች ሲመጡ እቃውን አጡት ይላል። ምኑን እቃ ያንሱ? ጨለማ ሆነባቸው፣ መብራትም አልያዙም እነሱም። ከዛ ሰውየው እየጸለየ ነበር። ወንድሞቼ ቆዩ ላብራላቸው አላቸውና መብራት ለኩሶ እቃውን ያለበትን አሳይቶ ይዘውት ሄዱ ይላል። ይህን ለምን አደረገ ይላል። እስመ ፍቅረ ክርስቶስ ያጌብረነ ናጥብ ውስተ ዝንቱ ህሊና፣ የክርስቶስ ፍቅር ይህንን እንድንሰራ አስገደደን። ቅዱስ ጳውሎስ እኮ ነው። ጳውሎስ ሞኝ ነው አሉት። አሕዛብ እኮ ናቸው። ሞኝ ነው፣ ምን ነው ደሞዝ ሳይቀበል ያስተምራል። እኛ እኮ ይህንን የምናደርገው አለ ቅዱስ ጳውሎስ፣ የክርስቶስ ፍቅር ይህን እንድናደርግ ስላስገደደን ነው። ወይ በው እምብርሃን ዘይፈደፍድ ውስተ ብርሃን አብይ፣ ከትንሹ ብርሃን ከትንሹ ፍቅር ወደ ትልቁ ፍቅር እንገባለን። የክርስቶስ ፍቅር ተዝቆ ታይቶ የማያልቅ ባህር ነው። ዮሐንስ አፈወርቅ እንዲህ ይላል፣ የማይለመድ ቦታ የለም ይላል። ከመንገድ ላይ ወድቆ የሚለምን አንድ ድሃ አንስተን ቤተ መንግስት ላይ ብናስቀምጠው ለትንሽ ቀን ደስ ይለዋል፣ ቤተ መንግስቱን እስኪለምደው ድረስ። ከዚያ በኋላ ደስ አይለውም። ልክ አስፋልት ላይ የነበረው ህይወቱ ነው የሚመለሰው። ሊወፍር ይችላል፣ ሊያምር ይችላል፣ ወዝ ሊወጣው ይችላል። ደስታው ግን አስፋልት ላይ እንደነበረ ነው። የዚህ ዓለም ንብረት እስከሚያገኙት ድረስ ነው እንጂ ካገኙት በኋላ ደስታው ያው ነው። ልንገራችሁ፣ ድሃና ሀብታም ደስታቸው እኩል ነው። ገንዘባቸው ብቻ ነው የሚለያየው። ሀብት ደግሞ ካላስደሰተ ጥቅም አለው? ሰው ምንም ይሁን ምን የሚሰራው ለደስታ ነው። ኃጢአትም ይስራ ጽድቅም ይስራ እግዚአብሔርን ሚያምልክ ሰይጣንን ሚያምልክ ፍለጋው መንገዱ የተሳሳተ ይሁን እንጂ ደስታን ፍላጋ ነው የሚሄደው። ለምሳሌ ሰው ይነግዳል። ለምን? ሊያተርፍ። ካተረፈ በኋላስ ምን ሊሆን? ባለጸጋ ሊሆን። ባለጸጋ ከሆነ በኋላስ ምን ሊሆን? ሊደሰት። ሰው ፖለቲከኛ ይሆናል። ለምን? ስልጣን ሊይዝ። ስልጣን ከያዘ በኋላስ ሊነግስ። ከነገሰ በኋላስ ሊደሰት። ሰው ይማራል። ለምን? ሊያውቅ።
ካወቀ በኋላስ ሊታወቅ፣ ከታወቀ በኋላስ ሊደሰት። ሰው እግዚአብሔር ሰይጣንን ያመልካል። ለምን? መንገዱ የተሳሳተ ቢሆንም ግን ለሰውየው ጥያቄው ለምንድን ነው ወደዛ ሄድከው ሲባል ደስታን ፈልጋ ነው፣ ደስ እንዲለው። ከዛ ቅዱሳን ይህንን ዓለም ንቀው ይሄዳሉ። ለምን? እግዚአብሔርን ለማግኘት። እግዚአብሔር ካገኙ በኋላስ ደስ ይላቸው። ትክክለኛ መንገድ የቅዱሳን ነው። ሰው የሚሰራው ለደስታ ነው። ግን የምንሰራው ሁሉ ከጽድቅ ውጭ ደስታን ማምጣት አይችልም። ነገሮች ሁሉ ሊያስደስቱ የሚችሉት በጽድቅ ነው። ስለዚህ ቅዱሳን ፍቅረ እግዚአብሔር ሲያገኙ ደስ ይላቸዋል። ከደስታቸው ብዛት የተነሳ ነው። እንደ ዮሐንስ ሐጺር የሚተረከው ታሪክ ዝም ብሎ አይደለችም። እስቲ ረጋ ብላችሁ አስቡት። ሁል ጊዜ የሚሰበክ ስብከት ሲሆን አንዳንድ ጊዜ ቀስ ብለን ህሊናችን ሰከን አድርገን አንመረምረው። ከዚህ የተነሳ ጣዕሙን እናጠዋለን። ዮሐንስ ሐጺር ገበያ ወጥቶ እቃ ሊሸጥ ማለት ነው። ገበያ መሃል ላይ ሚካኤል ነው ገብርኤል ነው የሚበልጠው? እንዲህ እያለ ማሰብ እስኪ ያስቡት። እኛ ቤተ ክርስቲያን ገብተን ህሊናችን ሰብስበን አባታችን ሆይ ማለት አቅቶን፣ እነሱ ግን ህዝብ በሞላበት አደባባይ ሆነው እንኳን ከክርስቶስ ጋር ይወራሉ። ለምን? ከዚህ የበለጠ ሀብት የለማ። እና ያን ፍቅር እግዚአብሔር ያድለን። ነፋስ ሆነን መፈጠራችን ወደዚህ ፍቅር እንድንገሰግስ ነው። ወዴት እንድንገሰግስ? ወደዚህ ፍቅር። መሬት ሆነን መፈጠራችን ደግሞ ለምንድን ነው ሲባል መሬት ዝቅ ያለ ነው። እየሰማችሁ ነው? መሬት ዝቅ ያለ ነው። መሬት ዝቅ ያለ ነው። ስለዚህ እኛ ደግሞ እንደ መሬት ለእግዚአብሔር ዝቅ ብለን እንድንገዛ ነው። ክርስትና ማለት እንዲህ ሆነን እንድንታዘዝ ነው። መሬት ሆነን እየተነሳ ነው። ትህትናሰ ምድር ይእቲ ለጸዊረ ሁሉ ምግባራት። ትህትና ማለት መሬት ናት። መሬት ሁሉን እንድትሸከም፣ ትህትና ደግሞ ነገሮችን ሁሉ ክፉንም ደጉንም ትሸከማለች ይላል። ትህትናሰ ትሬስዮ መልአከ ለሰብ መልአከ ዘበምድር። ትህትና ማለት ይላል ሰውን የምድር መልአክ ታደርገዋለች። ምን ታደርገዋለች? አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ሁለት መሰላሎች አሉ ይላል። ሁለት መሰላሎች አሉ። አንዱ ወደ ታች ብቻ የሚወርዱበት ነው፣ ወደ ላይ ለመውጣት አይሆንም። ሁለተኛው መሰላል ደግሞ ወደ ላይ ለመውጣት እንጂ ወደ ታች ለመውረድ አይሆንም። እኛ የምናውቀው መሰላል ወደ ላይ በወጡበት መሰላል ወደ ታች መውረድ ይቻላል። እነዚህ ሁለቱ መሰላሎች ግን አንዷ ወደ ላይ ታወጣለች፣ አንዷ ወደ ታች ታወርዳለች። ወሰዋስው ይሆሙ ለአጋንንት እይከውን ለተልዕሎ ዘእንበለ ዳሙ ለተትሕቶ። የአጋንንት መሰላል ትዕቢት ወደ ታች ለመውረድ እንጂ ወደ ላይ ለመውጣት አይሆንም ይላል። የአጋንንት መሰላል ትዕቢት ወደ ታች ለመውረድ ነው። ለዚህም ማስረጃ ሰይጣን ጽርሐ አርያም ላይ ነበረ። የእግዚአብሔር መጋረጃ ገላጭ ነበረ። ከሁሉም በታች እንጦርጦስ ወርዷል። በምን? በትዕቢት መሰላል። ሁለተኛው የቅዱሳኑ መሰላል ትህትና ደግሞ ወደ ላይ ያወጣል። እነ ዮሐንስን እያበረረ እያበረረ ከልበ ስላሴ እስኪያደርሳቸው ድረስ እና አቡነ ተክለ ሃይማኖትን እያበረረ እያበረረ ከኪሩቤል ማህበር እስኪደምራቸው ድረስ እና አቡነ ተክለ ሃይማኖት ወደ ላይ የወጡት በክንፍ አይደለም፣ በትህትና ነው። ለሁላችንም ትህትናውን ያድለን። ለመሬት ሆነን መፈጠራችን ትሁት ሆነን እንድንፈጠር ነው። ስለዚህ አንዳንድ ያልታደለ ሰው ባለስልጣኑ በትንሹ ሰው ላይ ይመካል፣ ባለሀብቱ በድሃው ላይ ይኮራል። መርሳት ነው። ይሄ ደግሞ ክብርን ያሳጣል። አደራችሁን በሚያልፈው ክብር የማያልፈውን ክብር እንዳታጡ አስተውሉ። መሬት ሆነን መፈጠራችን ይሄ ነው። እነዚህ አራቱ ባህሪያት የእግዚአብሔር ምሳሌ ሆነን ምን ሆነን ተፈጠርን ሲባል እግዚአብሔርን መስለን ተፈጠርን። በተፈጥሯችን ነፍሳችን ደግሞ ሶስት ነገሮች አሏት። ምን? ተናጋሪነት፣ ከዚያ ቀጥሎ ደግሞ አዋቂነት፣ ከዚያ ቀጥሎ ህይወትነት አላት። እነዚህም የእግዚአብሔር ምሳሌዎች ናቸው። እነዚህ እግዚአብሔር እንደዚህ ሆነን እግዚአብሔር መስለን ተፈጠርን። እናም ይሄ ነው ይሄ በኃጢአታችን ምክንያት አበላሸ ነው ይላል። በኃጢአታችን ምክንያት የእግዚአብሔር መልካችንን አበላሸ ነው። እኛ በብሉይ ኪዳን ምንን እንመስል ነበር ብትለኝ ይላል ዮሐንስ አፈወርቅ፣ ዮሐንስ ማቴዎስ ወንጌል ምዕራፍ 22 ላይ በሁለት በአንድ በኩል ቄሳር የተሳለባት በአንድ በኩል እግዚአብሔር የተሳለባት ሳንቲም ነበረች። ያ ሰው ነው። በተፈጥሮ መልኩ እግዚአብሔርን ይመስላል። በግብሩ ደግሞ ሰይጣንን መስሎ ነበረ። የእግዚአብሔር መልካችን ረክሳ ነበረ። የጠፋው መልክ ታደሰ ማለት ምን ማለት ነው? ዘመኑ በደረሰ ጊዜ እግዚአብሔር በታረቀን ጊዜ ግን መጣና በኃጢአታችን ያቆሸሽናትን የሃይማኖት ልብሳችንን በኃጢአታችን ያጠፋነት የእግዚአብሔር መልካችንን መጣና እግዚአብሔር አደሰልን። መልካችንን አድሶ ራሱን አስመስሎ ያችን መልካችሁን ጠብቁ ብሎ መልኩን ሰጠን። ይህ መልክ የማን ነው ያለው ጌታ ይህን ነው። ይህ መልክ የማን ነው? የሰይጣን ነው ትለኝ እንደሆነ የቄሳር ነው ማለት የሰይጣን ነው። የሰይጣን ከሆነማ መልክ በንስሐ አስወግድና ለሰይጣን ስነው።
የእግዚአብሔር ደግሞ ለእግዚአብሔር ሰጠው። መንፈሳዊ ህይወት ካለህ ደግሞ ያን መንፈሳዊ ህይወትን አጽም ተጠብቅ ማለት ነው። የጠፋው አዲስ ዘመን መምጣቱ ስለ ሁለት ነገር ነው። ዘመን የሚጨመረው ለጻድቃን ሳይሆን ለሃጣን ነው። ጻድቃን ይህ ዘመን ቢጨመርላቸው አይጠቅማቸውም፣ ቶሎ እንዲያልፍ ይጠቅማቸዋል። ምክንያቱም ወደ በለጠ ክብር ስለሚገቡ ተጋድሏቸው ነው ስለጨረሱ። ይህ ዘመን ግን የተጨመረው ወበእንተ ሃጣን ይበዛሃ ክራማት፣ ስለ ሃጣን ተብሎ አመታት ይበዛሉ። ዛሬ ንስሐ ያልገባው ለሚመጣው አመት ንስሐ እንዲገባ ማለት ነው። ስለዚህ ይህ ዘመን የተጨመረልን ለንስሐ ህይወት፣ ለመንፈሳዊ እድገት፣ ከእግዚአብሔር ጋር ለመታረቅ መሆንን አስበን ከእግዚአብሔር ጋር እንታረቅ አዲስ ዘመን በመምጣቱ። ሁለተኛ ያለፈ በደላችንን እናስታውስ። ክረምት መምጣቱ ያለፈ በደላችንን እንድናስታውስ፣ በጋ መምጣቱ ደግሞ የተሰጠን ጸጋ እንድናስብ ነው። በጋና ክረምት መፈራረቁ፣ ክረምት ቅጠል ነው። ቅጠል ማለት ደግሞ ፍሬ የሌለው ነው። ያለፈ ህይወታችን ፍሬ አላፈራንም ነበር። የሚመጣ ህይወታችን ደግሞ አበባ ይታያል። ይህ መንፈሳዊ እድገት ነው። ቀጥሎ ፍሬ ይመጣል። ይህ ደግሞ መንፈሳዊ ጣዕም ነው። ከዚህ እንድንደርስ እግዚአብሔር ይርዳን። የመከረን ያስተማረን አምላክ የተመሰገነ ይሁን። የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።